ራስን አስጠወገ ግባባክ ምን ተፈልግኛል ታገባው አውሮ ጀኔ ነው ተላል ግብ ግብ ትይዛለ እሺ ያው አለፈው ስራ አና አጫውቺ እኔ ነኝ ተረኛ እንዴ ልጃራ አዝማስ ቀልዳል እንዴ ቆይ ቆይ እስቲ ዋስ ተጣጣስኪ እንዴ አረ ቀልዳዋጡ ተላል አው 55 ጸጉር ቤት አይደለም ወጣል ባንክ ቤት ገባው ነገማት ነው ገትገባለ ብዙ ጊዜ ቀጣዩ ቀልድ ግን ይሆነ ቤት ስትገባ ይሆነ ቤት ስትገባ እሺ ቀጥል ምን ቆሽሽ ማስላ አው ሲጠጣ ሲጠጣ ሲጠጉር እዚህ ቤት ምንድነው እስቲ ና አንዴ ምናም ነገር ሲል ምንድነው ሼፍ ጆሪ ራጋ ነው እንዴ ምናም ወይ ምን ይታል በቃ ናይስ ማለቁ ራሱ ያስቃል ተስገብግቧል ወደ ዳቦ ቤት ሄዶ ባለ አንድ ብሩ ዳቦ አለ አለ ሹፌን ሻጩ አለ አለ ስንስን ተራ ይስጣፈልኝ የደምሩ ነው ታረ ይሄን ላይሰጣ ሁላት ኮሽኮሽ ሲል ተራ ማን ነው ምናምን ሲል ሚያው አላንዱ